በአዲስ ምራፍ አዲስ ተስፋ ለአዲስ ክልል በሚል ሐሳቤ አዲሱ የማዕከላዊ ኢትዮጵያ ክልል ይፋዊ የክልል ምስረታ መራግብር የክልሉ ፖለቲካና አስተዳደራዊ ማዕከል መቀመጫ በሆነችው ሆሳና ከተማ የክልል ርዕሰ መስተዳድሮች የፌደራልና የክልሉ ከፍተኛ ስራ ኃላፊዎች እንዲሁም ከተለያዩ አካባቢ የመጡ የአገር ሽማግሌዎች ጥሪ ተደረገላቸው እንግዶች በተገኙበት ተካሂዷል። በይፋዊ የክልል ምስረታ መራግብር ላይ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ የተገኙ ሲሆን በመራግብሩ ላይ ለተገኙ እንግዶችም መልእክት አስተላልፈዋል። ማዕከላዊ ኢትዮጵያ ክልል የመልማት እምቅ አቅም ያለው አዲስ ክልል መሆኑን አቶ አደም ፋራ ጠቁመው የክልልነት ጥያቄዎች ህገ መንግስቱን መሰረት ባደረገ ምላሽ ማግኘቱም የብልጽግና ፓርቲ ትሩፋት መሆኑንም ተናግረዋል። የብልጽግና ፓርቲ እውነተኛ ህብረብሔራዊ ፌደራል ስርዓት እንዲረጋገጥ የሚታገል የህዝቦች ጥያቄ ህጋዊ በሆነ አኳኋን ምላሽ እንዲያገኝ የሚሰራና የህዝብ እርካታ ያረጋገጡ ተጨባጭ ውጤቶችን ያስመዘገበ ፓርቲ ነው። ለዚህ አንዱ ማሳያ በብልጽግና ፓርቲ የመርነት ዘመን ክልሎች ህገ መንግስቱ የሰጣቸውን ስልጣንና ተግባር ያለማንም ጣልቃ ገብነት ተግባራ እንዲያደርጉ ነጻነት ማግኘታቸው ሲሆን ሌላው የቀድሞ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ህዝብ የረጅም ጊዜ የክልል አደረጃጀት ጥያቄዎች ህገ መንግስቱን መሰረት ባደረገ መልኩ ምላሽ ማግኘታቸው ነው። በተጨማሪም ሌሎች ጠንካራ የክልል መንግስታት እንዲገነቡ የሚያግዙ የሪፎርም እርምጃዎች ተወስደዋል። የዚሁ ጥረት አካል የሆነው የማዕከላዊ ኢትዮጵያ ክልል ከፍተኛ የመልማት አቅም ያለው ያስተዋይ ታታሪና ጠንካራ ህዝብ ባለቤትና በተለይም ክልሉ ብዝሃ ማዕከላት እንዲኖሩት መደረጉ የተመጣጠነ እድገትና ፍትሃዊ የህዝብ ተጠቃሚነትን ለማረጋገጥ ከፍተኛ ፋይዳ እንዳለው እናምናለን። በክልሉ ብዝሃ ማዕከላት መደረጀቱ በየአካባቢው የተመጣጠነ እድገት እንዲመዘገብም ይረዳል ብለዋል። የኢትዮጵያን ሁለንተናዊ ብልጽግና በማረጋገጥ ረገድ የድርሻውን ከማበረከት አኳያ ትልቅ ተስፋ የሚጣልበት ክልል መሆኑን አሳይቷል። ይህንን ተስፋውን ለማድረግም ስትራቴጂክ እቅድ አዘጋጅቶ ዝርዝር ማስፈጸሚያ እቅዶችን አዘጋጅቶ ወደ ስራ መግባቱ ትልቅ አድናቆትና ምስጋና የሚቸረው ተግባር ነው። ስለሆነም የክልሉን ርዕሰ መስተዳድር ጨምሮ በየደረጃ ያሉ የክልሉ አመራሮችን በብልጽግና ፓርቲና በራሴ ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። አዲሱ ክልል ሁለንተናዊ ብልጽግናን ለማረጋገጥ የራሱ አሻራ እንደሚኖረው እምነታቸው መሆኑን የብልጽግና ፓርቲ ምክትል ፕሬዝዳንቱ በንግግራቸው ውስጥ አካተዋል። የአደረጃጀት ጥያቄ የህዝቦችን ኑሮ ለማሻሻል በሚረዳ መልኩ መቃኘት እንደሚኖርበትም ጠቁመው የክልሉ ህዝብ አብሮነትን ማጠናከር እንደሚገባውም ገልጸዋል። የአደረጃጀት ጉዳይ የህዝቡን ኑሮ ለማሻሻልና ጠንካራ ስርዓት ለመገንባት የሚያስችሉ እቅዶችን ከማሳካት አኳያ መታየት አለበት እንጂ በራሱ ግብ እንዳልሆነ መተማመን ያስፈልጋል። ስለሆነም ከሀገርና ህዝብ ዘላቂ ጥቅም አኳያ የአደረጃጀት ጉዳዮችን በጥንቃቄ መምራት ያስፈልጋል። የክልሉ ህዝብም አብሮነቱንና አንድነቱን በማጠናከር ከሌሎች ህዝቦች ጋር ወንድማማችነቱና የተማማችነቱን በማጠናከር የአካባቢውን ሰላም በመጠበቅ የአካባቢውን የልማት አቅሞች በአግባቡ በመጠቀምና የክልሉ መንግስት ኃላፊነቱን ለመወጣት በሚያደርገው ጥረት ከጎኑ በመሆን አስፈላጊውን ድጋፍ እንድታደርጉ ጥሪዬን አቀርባለሁ። በክልል ማብሰሪያ መራግብሩ ላይ የተገኙት ርዕሰ መስተዳድሮች የማዕከላዊ ኢትዮጵያ ክልል እንዲጠናከር ከ390 ሚሊዮን ብር በላይ ድጋፍ በድምሩ አበርክተዋል።